ሰላም ጤና ይስጥልኝ ተከብራችሁ ተመልካቾቻችን ይሄ የቴክኖሎጂ ሰኞ ሳምንታዊ መሰናዷችን ነው በተሾመ መልቲሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ለእናንተ ይደርሳል ባለፈው ሳምንት ዝግጅታችን ስለ ቪዲዮ ኮንፈረንስ አውርተን ነበር ኮሮና ከፈጠራቸው ኦፖርቹኒቲዎች ውስጥ አንዱ የኮንፈረንሶች ቴክኖሎጂ የተለያዩ ቴክኖሎጂዎች ነው እንግዲህ ስብሰባ ለማድረግ መሰብሰብ በዚህ ሰዓት ላይ አይፈቀድምና በቴክኖሎጂ መመጣቀም ስብሰባ ማድረግ እንደሚቻል ነው እንግዲህ ባለፈው ሳምንት ውይይት ያደረግነው እንደ Google Meet እና የተለያዩ ሶፍትዌሮችን በመጠቀም አፕሊኬሽኖችን በመጠቀም ውይይት ማድረግ ይቻላል ማለት ነው ባርዳርም ተቀምጠን አዲስ አበባ ውጭም ያሉ ሰዎችን በቀጥታ ግንኙነት በማድረግ ውይይቶችን ማድረግ የሚያስችል ቴክኖሎጂ ባለፈው ሳምንት ይዘን ቀርበን እንደወደዳችሁ ተመነታችን ነው በዛሬው ዝግጅታችን ደግሞ አንድ ሶፍትዌር እናስተዋውቃችኋለን ሶፍትዌሩ ምንድነው የሚለውን ቆየት ብለን ነው የምንመለከተው ፕሮግራማችን በአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሙኒኬሽን ኮሚሽን በፕላቲኒየም ደረጃ ስፖንሰር ተደርጓል የስፖንሰራችን መልእክታችንን እንመለሳለን መልካም ቆይታ የቴክኖሎጂ ሰው ክለይ መንግስት የሳይንስ ቴክኖሎጂ እና ኢንፎርሜሽን ኮሙኒኬሽን ኮሚሽን በአለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችንና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በቨርቹዋል ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል በማድረግ ላይም ይገኛል በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የአፕሊኬሽን ሆስቲንግ ስራ እየሰራ ይገኛል በባህር ዳር በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ስልጠናቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሄዱበት ማዕከል ተደራጅቷል የፈጠራ ሐሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በአይሲቲው ዘርፍ በቢዝነስ ኢንኩቤሽን እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው በተጨማሪም ለብረሰቡ ችግር ፈጭ ቴክኖሎጂዎችን ለይቶ ለማሻገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን communication commission ተመልሰናል ተመልካቾቻችን የፕላቲኒየም ደረጃ ስፖንሰራችን እጅግ አድርገን እናመሰግናለን ፕሮግራሙን የመራው ቆይታ ማረገው ተሽማ በበነኝ ከተሽማ መልቲሚዲያ ፕሮሞሽን እንግዲህ ደግሞ ዘላለም አዱኛ ይባላል ወጣት ነው ባህር ዳር ከጓደኞቹ ጋር ሆኖ ነው እንግዲህ የተለያዩ ስራዎችን እየሰራ የሚገኘው ዛሬ ውይይት ምናደርግበት ርዕስ ደግሞ ስለ ሶፍትዌር አጠቃቀም እና አሰራር ይሆናል እንግዲህ እንኳን ደህና መጣ እንኳን ደህና ቆያችሁ ወጣት ስለሆን ካንተ ብያለሁ አዎ እስኪ ሶፍትዌር ምንድነው ከሚለው እንነሳ እስኪ ሶፍትዌር ማለት እንግዲህ ያው አንዱ የቴክኖሎጂ ዘርፍ ሆኖ ያው ቴክኖሎጂ ደግሞ በሁሉ ማካ የሚታወቀው የህይወትን ቀለል በማድረግ ነውና ሶፍትዌርም እንግዲህ ከዛው የሚነሳ ነው የሚሆነው አንዱ የቴክኖሎጂ ዘርፍ ነው እናም ሶፍትዌር እንግዲህ ከቴክኖሎጂ ካመጣቸው እንትኖች ውስጥ አንዱ ኮምፒውተር ላይ የምንጠቀመው ሲሆን ኮምፒውተር ደግሞ ያለ ሶፍትዌር ዝም ብሎ እቃ ነው የሚሆነውና በሶፍትዌሩ አማካይነት ነው የምንፈልገውን ስራም ሆነ እንትን እንዲሰራ የሚሰራልን ማለት ነው ችግሮችን የሚፈታልን ማለት ነው እና ከሌላው ከሶፍትዌር እንትኖች ውስጥ አንዱ ምንም የማይታይ እንትን የማይጨበስ ስለሆነ ዘው ሶፍትዌር ላይ የምንሰራውን ኢንስትራክሽን ዲፌንስ እናረግ ሃርድዌር እና ሶፍትዌር ብለን ዲፌንስ ስለሆነ የሚዳሰስ የማይዳሰስ የማይዳሰስ ስለሆነ እንግዲህ ሶፍትዌር እንደዛ ነው የሚያስ እና የሶፍትዌር አሰራሩ እንዴት ነው አንድ ችግርን አይደንቲፋይ እናደርጋለን ከዛ አይደንቲፋይ ያደረግነው ችግር ለዛ ችግር ፕሮብሌም ለዛ ችግር መፍትሄ እናስቀምጣለንና ያንን ችግር የሚፈታልን ሲስተም ነው ማለት ነው ወይ እሺ ተመልካቾቻችን እንግዲህ በሶፍትዌር አሰራርና አጠቃቀም ዙሪያ ላይ ውይይት እናደርጋለን ሶፍትዌር ምንድነው እንዴት ይሰራል ምን አይነት ችግሮችን ይፈታልና ብዙ ጊዜ ችግሮች በሚያጋጥሙን ጊዜ ያን ችግር ካጠናን በኋላ ለዛ ችግር መፍትሄ ሊሆን የሚችል ነገር ነው ብለን ነው እንግዲህ እናስበው ያን ችግር አጥንተን ከጨረስን በኋላ መፍትሄ ሊያመጣ የሚችል ነገር ሶፍትዌር ብለን እንጠራው እንችላለን ብለን እናስባለንና እስኪ ስለ አሰራሩ ደግሞ እናንሳ ያው ወደ አሰራሩ ስንገባ ያው የተለያዩ የኮምፒውተር ቋንቋዎች ልክ እንደ ሂውማን ላንጉጅ እንደምንጠቀማቸው የተለያዩ የኮምፒውተር ላንጉጆች አሉ ከነዛ ውስጥ ያው ለኛ በሚቀርበን ተጠቅመን የሶፍትዌሩን እንትን አርክቴክቸር እናወጣና የሲስተሙ ከዛ ወደ ኮድ ነው መንገባው ኮድ ማድረግ ምናልባት ኖርማሊ አሁን ላይ ብዙ ቢግ ዲል ላይሆን ይችላል ምክንያቱም ብዙ ኦፕን ሶርሶች ስላሉ ያን ያክል አስቸጋሪ ማለት ዋናው ችግሩን አይደንቲፋይ ማድረግና ከዛ በኋላ የአይደንቲፋይ ያደረግነውን ችግር በምን መልኩ እንፈታዋለን የሚለውን አርክቴክቸርን አስቀምጣለን ከዛ በዛ መሰረት ሶፍትዌራችን ሰርተን እንጨርሳለን ማለት ነው አንቺ ግሮች እንዴት ነው እናጠናቸው
እንግዲያም በሶፍትዌርም ብቻም ሳይሆን በተለያዩ ዘርፎች ላይ ስንል ችግሮችን ለመፍታት ማጥናት ያስፈልጋል። እንዴት ነው እናጠናቸው? እንዴት ነው እንለያቸው ችግሮችን? ችግሮችን እናጠናው ያ በየተቋማቱ ወይም በየ day to day በሚያጋጥመን አክቲቪቲ እዛው ላይ አይደንቲፋይ በማድረግ ማለት ነው የሚያጋጥመን ችግር እንመለከታለን። እንዴት ልንፈተው እንችላለን? አውቶሜት ብናደርገው ወደ ኮምፒውተር ማለት አሁን ላይ ወደ ዲጂታል ወርልድ እየገባን ስለሆነ ምናልባት የምራባያኑ ገብተዋል ምናምን እኛ ግን ገና ነን። ቢሆንም ወደዛ እየገባን ስለሆነ እኛ ጋር ብዙ ጊዜ ችግሮቹ ጎልተው ይታያሉ እና እነዛ በዛም ስለሚሉ ችግሮቹ ጎልተው ስለሚታዩ እነሱን አይደንቲፋይ ማድረግ ብዙ ከባድ አይሆንም። ለነሱ ከዛ በኋላ እንዴት ሶልቭ አድርገዋለሁ የሚለውን ፕሮብሌም ሶልቪንግ እንትን ሜትሩን ተጠቅመን እናስቀምጥና ፕሮፖዝ እናደርጋለን። ተቋማቱን የኛም ከሆነ ችግሩ ለኛ ለራሳችን እንሰራለን፣ ለተቋማት ከሆነ ደግሞ ለተቋማቱ ይሄ ይሄ ችግር አለና በዚህ ይሄንን ያለውን ችግር እንደዚህ በኮምፒውተራይዝድ ብታደርጉት እንደዚህ ተጠቃሚ ትሆናላችሁ ብለን ፕሮፖዝ እናደርጋቸዋለን። አክሴፕት ካደረጉት እንሰራላቸዋለን፣ ካላደረጉት ደግሞ ያ ሁለት ነገር ኢንቮልቭ ያደርጋል ማለት ነው። መቀበል ወይ ማለመቀበል ማለት ነው። የነሱ ፍላጎት ነው የሚሆነው። ኦኬ። ስለዚህ ከመናቃቸው እንግዲህ ሶፍትዌሮች በወርድ ልንጠቀምበት እንችላለን፣ ኤክሴል፣ በተለያየ ነገሮች። ለምን ለምን ግልጋሎት ሶፍትዌሮችን ልንጠቀም እንችላለን? አሁን ላይ ሶፍትዌርን ያው ኮምፒውተር ያለ ሶፍትዌር ምንም ነው እቃ ነው ያለውና ስራችን በኮምፒውተራይዝድ እናደርግ ካልን በኮምፒውተርን ስራ ካልን ያንዳንዱ ነገር በሶፍትዌር መንቀይረዋለን ማለት ነው። ኢቭን ሃርድዌሩን ያንዳንዱን ስራችን ማለት ነው ዲጂታላይዝድ እናደርገዋለን እና ለዛ ነው እንድንጠቀሙ የምችለው ሶፍትዌርን። ኦኬ። ስለዚህ ለተለያዩ ግልጋሎቶች እንጠቀማቸዋለን። ለህክምናም ልንጠቀምበት እንችላለን፣ ለትራንስፖርቴሽን ሲስተም እንጠቀማለን፣ ለባንኪንግ ከእንደዛ አንጻር ለማለት ፈልጌ። ከእንደዛ አንጻር ሶፍትዌር ለምን እንጠቀማል ካልን አሁን ላይ ሶፍትዌር ማንጠቀምበት ሴክተር የለም ማለት አሁን ላይ ደግሞ ወደ ሲስተሞች ስንገባ ያንዳንዱ ማርኬቱ ራሱ ዲጂታል የሆነና ዲጂታል ማርኬት ላይ ዴሊቨሪ ሲስተም አለ፣ ኢቨን ሾፒንግ አለ፣ ዘው ላይ ኦንላይን ሾፒንግ አለ። እንዲሁም ደግሞ ወደ ጤናውም ስንገባ ደግሞ ኤምሄልዝ አለ በሞባይላችን፣ እዛው ላይ እንትን ትሪትመንት እንደረግበትም ሶፍትዌር አለ። ምናልባት እኛ ሀገር ላይ ገና አፕሊኬብል አልሆነ። ኤም ፋርሚንግ አለ ግብርናውንም፣ ኢቨን የግብርና ባለሙያዎች እዛው ድረስ እንትን ማለት ሳይጠበቅባቸው ያንዳንዱን ምናልባት አሁን ገበሬውን ስማርት ስልክ ተጠቀም ማለቱ ትንሽ አሁን ላይ በእኛ ኮንቴክስት ያስቸግራል እንጂ በዛ ወይም ኮሙኒኬት ማድረግ ይቻላል እና ኤቭሪዌር አሁን ላይ ኮምፒውተርን ወይም ሶፍትዌርን ማንጠቀምበት ቦታ የለም። ስማርት እየሆነ ነው። በተለይም ደግሞ ስማርትፎኖች ከመጡ በኋላ የምንጠቀማቸው ሶፍትዌሮች በቀላሉ እጃችን ላይም ስለሚገኙ በስልካችን አማካኝነት ሁሉም ጋር ማንሳት ይቻላል። ስለዚህ እንዳነሳው ጤና ላይ መጠቀም ይቻላል፣ ግብርና ላይም፣ ትራንስፖርት ላይም፣ ባንኪንግ ላይም ሁሉም ጋር ይኖራል ብዬ አስባለሁ። እና የምትጨምረው ነገር ካለ እዚህ ጋር እዚህ ላይ የሚጨምረው ማለት ሶፍትዌር ላይ አሁን ላይ ኮምፒውተር እስካለ ድረስ ሶፍትዌር አለ እና ማንጠቀምበት እንትን የለም። እያንዳንዱ ኢቭሪ በወረቀት የምንሰራው ነገር ወደ ዲጂታል ይቀየራል እና ፕሮብሌሙን ከዛ ብንጀምር እንኳን በወረቀት የምንሰራቸው ስራዎች ምንድን ናቸው፣ ምን ሶልቭ እንዲደረግልኝ እንፈልጋለን የሚለውን አይደንቲፋይ አድርገን ወደዛ መግባት እንችላለን። ለምሳሌ ኢቭን አሁን ሳውንድ ሪኮግኒሽን ላይ ብንጠቀም ብናይ ሳውንድ ሪኮግኒሽን ላይ ብንሰራ ለምሳሌ ምንም አይነት ኢቭን ኮምፒውተር መነካካት ሳያስፈልገን ዝም ብለን ልክ አሁን እንደምናደርገው ቃለ መጠይቅ እንደዚህ ከኮምፒውተሩ ጋር ማውራት እችላለሁ ማለት ነው። ስፈልግም ጽሁፍ እንዲጽፍልኝ ማድረግ እችላለሁ። ያ ልክ ያነበብኩለት እንደሚጽፍ አይነት ያ ቮይስ ሪኮግኒሽኖች ማለት እንደዛ እንዲያደርግ ማስደረግ እንችላለን። ኤአይዎች እንደዛ እየሰራን ማለት ነው። እና ህይወትን ቀለል ለማድረግ እኛ እስከፈለግን ድረስ ሶፍትዌር የማይሰራው በሶፍትዌር የማይሰራ ነገር የለም። እየፈጠነ ነው ሁሉም ነገር ወደ ሶፍትዌር እየመጣ። ተመልካቾቻችን፣ ስለ ሶፍትዌር አሰራርና አጠቃቀም ነው ውይይት የምናደርገው። እንግዲህ ሶፍትዌሮች በተለያየ መልኩ እየተሰሩ ለተለያዩ ግልጋሎቶች ወይም ደግሞ በቀላሉ አጠራር ስልካችን ላይ የምንጠቀምበት አፕሊኬሽን ወይም ደግሞ አፕ ብለን የምንጠራው ቴክኖሎጂ ሊሆን ይችላል ማለት ነው። ስለዚህ ዛሬ ውይይት የምናደርገው በተለይም ደግሞ በጤና ላይ የተሰራ አፕሊኬሽን አለ። እንዴት ታሰበ ከሚለው እስኪ እንነሳ። አሁን ለምሳሌ ከዚህ አንጻር ስናየው እኛ ጋር የሰራ ነው የጤና መድን ሶፍትዌር አለ። አሁን እሱን ከማውራታችን በፊት መጀመሪያ ጤና መድን ለማሳወቅ ያክል ጤና መድን ማለት እንግዲህ ጤና መድን ሽፋን ከስሙ እንደምንረዳው የጤና
ዋስትና ሽፋን የሚሰጥ ነው እና እሱንም ይሰጡት ደግሞ ወረዶች ናቸው እና ወረዶች ለነዋሪዎቻቸው የጤና መድን ይሰጣሉ አስክሪናችን ላይ እንግዲህ በእናንተ ዴቨሎፕ የተደረገ ማንተና በጓደኛ የተሰራ አፕሊኬሽን ወይም ደግሞ ሶፍትዌር ነው በዚህ መልኩ እንግዲህ ዴቨሎፕ ተደርጓል ስለዚህ ነው ውይይት የምናደርገው እንቀጥልስ ስለ ጤና መድንም ያወራንም እና ያ ጤና መድን እንዴት ነው ነዋሪዎቹን ወረደው ክፍያም ይፈጽፉት ለወረደው ነውና ለወረደው ክፍያ ይፈጽማሉ ወረደው ደግሞ ለነዋሪዎቹ ዋስትና የጤና ዋስትና ይሰጣል ነገር ግን የጤና ዋስትናውን የሚያገኙት ደግሞ በጤና ጣቢያ አካባቢ በሚገኙ ጤና ጣቢያዎች ነው እና ያ ማለት ዳይሬክት ከጤና ጣቢያዎች ጋር ወይም ከሆስፒታሎች ጋር ያ እንትን ግንኙነት የለውም ቦሮ ክፍያ ይፈጽማ በወረዳዎች በኩል ነውና እሄ ችግር እኛ እንዴት ነው አይደንቲፋይ ያደረግነው ከታች ፋይናንሻሎችን ስናያቸው ዝም ብሎ በወረቀት ነው የሚመዘግቡት ያንዳንዱ ነገር ከመዘገቡ በኋላ ወሩ ሲደርስ እንደገና ያን ወረቀት ሰብስቦ ወደ ኤክሴል ደግሞ ያስገባሉ ያንዳንዱ በየወረደው እንደገና ደግሞ አለ የዞረ ድምር ይሰራሉ ኢቭን ወረቀቱን በመሃል ደግሞ የሆነ ዳታ ከጠፋም ያንን እንትን የጠፋውን ዳታ ገንዘብ ዞን የሚጠፋውና ያንን ገንዘብ የሚከፍለው ጤና ገንዘብ ነው ያ ዳታ ገንዘብ ነው ገንዘቡን የሚከፍለው ጤና ጣቢያው ነው ወረዳው ሽፋን አድርጎለታል ያ ኦልሬዲ ግን ለወረዳው ደግሞ የሚያቀርበው ሪፖርት ከሌለው የዛችን ለዛ ካስተመር ወይም ለዛ ፔሸንት ለታካሚ የወጣውን ወጪ የሚከፍለው ሳይወድ በግዱ ሆስፒታሉ ይሆናል ማለት ነው። በዚህ አንደኛ በዚህ ምክንያት ሆስፒታሎች ማለት ነው የጤና መድን ብዙ ጊዜ የጤና ጣቢያዎች ደስ ይያላቸው አይሰሩበትም ተጨማሪ እንት ነው ተጨማሪ ስራ እንት ነው ጫና ነው የሚፈጠርባቸው በፋይናንሻል በፋይናንስ ባለሙያዎች ላይ እንዲሁም ደግሞ እንደዚህ ዳታ መጥፋትና ላልተፈለገ ወጪ ስለሚዳረጋቸው እን ብዙም ጤና መድኑ አሁን ወደ ሁሉም ቦታ ላይ እንትን ሆኖ በተለይ እየተጠቀምንበት አይደለም በተለይ ከተሞች ላይ አሁን ላይ ጤና መድን የሚባል የለም ያው ገጠር ላይ ማም ነው ብዙ ጊዜ አሁን ጥቅም ላይ ይዋል ያለው እንጂ ወደ ከተማ ላይ እንትን ያላ አይደለም ያም የማይሆንበት ምክንያት አንዱ እንደዚህ በቴክኖሎጂ አልታገዘ ምናም በመሆኑ ብዙም ላጠቃቀም አመች ስላልሆነ ነው ለራሳችን ነው የሚሆነው ገንዘብ በሌለን ጊዜ መታከም እንድንችል ነው እንድንችል ነው በጣም ጥቅም አለው እና ግን ለሆስፒታሎች ወይም ቀደም እንዳልኩ ለጤና ጣቢያዎች ተጨማሪ ስራ ጫና ስለሚፈጥር ብዙም በሰራተኞች ዘንድ ተፈላጊ አይደለም ግን ይሄን ኮምፒውተራይዝድ ብናደርገው ያ በወረቀት ያ ሁሉ ሲጻፍ የሚውል ዳታ ዋንስ አንዴ የጤና መድን ታካሚው ሬጅስተር ያደርጋል ከዛ በኋላ በመጣሳብ በካርዱ ብቻ ዞል ሰርች ተደርጎ ቀደም ሲስተሙ ላይ እንዳየ ነው ማለት ነው አድ ነው የሚደረገው የተጠቀማቸው በዛን ቀን የተጠቀማቸው ክፍያዎች ማለት ነው ዞል ያድ ይደረጋል በመንፈልግ ሰዓት በፈለገ በየወረዶቹ ከፋፍለን አዘውሌ ሪፖርት እናደርጋለን ሪፖርት አዘውሌ ጀነሬት ያደርጋል ባለሙያው ኦንሊ የሚሰራው ምንድነው ፈርሞ ብቻ ለወረዶች ካንተ ወረዳ በዚህ ወረዳ ላይ ይሄን ያክል ተጠቃሚ ያለ ብሎ መስጠት ብቻ ነው የሚሆነውና ያን ያክል ነው ስራን ቀላልም ያደርገው ምንም ኦልሞስት የፋይናንስ ባለሙያው የሚሰራው ነገር የለም የዞረ ድምሩንም ራሱ ነው የሚሰራው እና ይሄ ደግሞ ሌላው ደግሞ ሲስተሙ ይሄኛው ሲስተም ለየት የሚያደርገው ምንድነው ስለዚህ መጀመሪያ ላይ ችግሩን አይደንቲፋይ ማድረግ ነው ያ የሶፍትዌር አንዱ ፌዝም ስለሆነ ችግሩን መለየት ነው ስለዚህ ችግሩን ለይታችኋል ወረቀት ላይ ያለውን አድካሚ ስራ ማለት ነው ከዛ ወዴት ነው ቀጣይ ስቴፕ ከዛ ቀጣይ ስቴፕ ይሄር ነው ችግሩን እንትን ካልን በኋላ ኖርማሊ እኛ ወደዚህ ስራ የገባ ነው ኢንቫይት ይሄንን ችግር አይደንቲፋይ እንድናደርግ የረዳን ሞጣ ሆስፒታል ነውና ሞጣ ሆስፒታል ጨረታ አወጣ እንደዚህ አይነት ነገር እንፈልጋለን ምናምን ነገር ብሎና ከዛ ስናየው በጥልቀት ስናየው ችግሩን በጣም እንትን ያለ እንደሆነ ተረዳንና ከዛ ለነሱ ያን ሲስተም ከሰራን በኋላ ማለት ነው ያው በጭረት አሸንፈን ያን ሲስተም ከሰራን በኋላ ሞሮፍ ችግሩ በሁሉም ቦታ ላይ የጎላ መሆኑን እየተረዳን መጣን ማለት ነው እና ከዛም በኋላ ደግሞ ለነን ለሁሉም ጤና ጣቢያዎች እንዲሁም ሆስፒታሎች ተደራሽ ለማድረግ ስንንቀሳቀስ የችግሩን ስፋት በደንብ ተረዳን ማለት ነው። አዎ እስኪ ስክሪኑን ላይ የተመለከተነው እንገኘውና ምን ምን ነገሮች አሉት አሁን እዚህ ጋር ስክሪን ላይ ስንመለከት የአፕሊኬሽኑ ያለውን ፊቸር እስኪ ንገረን። እዚህ አፕሊኬሽኑ የሞር ኦፍ በጣም ቀላል እንዲሆን ማለት ለአጠቃቀም ቀላል እንዲሆን አድርገን ነው የሰራነውና ስንሰራው ለያዘው ምንድነው ኦልሬዲ የጤና መድን ተጠቃሚዎችን መረጃዎችን ሴቭ አድርጎ ይዛል ወይም ሬጅስተር ያደርጋል ከዛ በኋላ ምንድነው የሚሆነው ዋንስ ሬጅስተር ከተደረጉ በኋላ አካውንት አላቸው የጤና መድን ከዛ ጤና ጣቢያ ላይ የትኛውም ጤና ጣቢያ ይሆን ዋንስ ከሄዱ ከተመዘገቡ በኋላ እንትን ይኖራቸዋል የራሳቸው አካውንት ይኖራቸዋል እዛ በኋላ ድጋሚ መተው መስተናገር ሲፈልጉ ቀጥታ
የተጠቀሙት ነገር አዛ ውስጥ የሚጠቀሙአቸው አሉ። ለላብራቶሪ ይጠቀማሉ፣ ሜዲሲን አለ፣ አልጋ አለ፣ ካርድ አለ። እነዚህ የሚጠቀሙአቸው ነገሮች አዛው ላይ ነው ቀጥታ አድም እናደርገው እንጂ እንደ አዲስም አንመዘግብም። ዋንስ አንዴ ሬጂስተር ስለሚደረጉ አካውንት ስለሚኖራቸው ማለት ነው። አንደኛው እሱ ነው። ሁለተኛው የድግግሞሽ እንዳይኖር ያደርጋል። ሁለተኛው ነገር ያው ሪፖርት ራሱ ጀነሬት ያደርጋል ቀድም እንደነገርኩ አዛው ላይ ማለት ነው። እና ሌላው ተጨማሪ ምንድነው የዞረ ድምር ይሰራል። የዞረ ድምር ምንድነው አንደኛው ፔፐር ካለቀ በኋላ ወደ ሁለተኛው ስንመጣ ከላይ ያለውን ፔፐር ከታች ድምሩን ያስቀምጥልንና ከሚቀጥለው ፔፐር ከላይኛው ላይ ያስቀምጥልና እንትኑን ልክ በዚህ መልክ ማለት ነው ያስቀምጥልናል። ከዛም ያው ሪፖርት ጀነሬት እናደርገው ያን PDFን ቀጥታ ጀነሬት ያደርግልናል። PDF ፎርማት ነው የሚያደርገው ጀነሬት የሚያደርገው። አዎ እንዲሁም ደግሞ ማለት ነው ይሄ ሲስተም ካንድ በላይ እንትን እንደነው ሰራተኞች ካንድ ኮምፒውተር ላይ ብቻ ሳይሆን 3 4 የፈለጉት ቦታ እነሱ እስከቻለ ድረስ ሆስፒታሉ አስቀምጦ ማለት ነው መጠቀም ያስችላል። እዚው አካውንት ሬጅስተር ይደረግላቸዋል ተጠቃሚዎች። ኔትወርክ መደረግ ይችላል የሚለው ኔትወርክ መደረግ ይችላል። አንደኛው ያ ቆየት ነው የሚመጣለው እዚ ላይ ያሉትን ፊቸሮች እንድናነሳ ፈልኪ እና ያው ዌብ ቤዝድም ነው እና በኢቭን በስማርት ስልክ መጠቀም ያስችላል። ያው እኛ ደግሞ የሰራ ነው እንትን በአሁን ላይ ካረንትሊ እንትን የሆነው ካረንትሊ እየተጠቀምን ያለ ነው ላንጉጅ ደግሞ ፓይተን ነውና ኦኬ። ስለ ቋንቋውም ቋንቋ ብለን እንግዲህ በኮምፒውተርኛ ምናነሳው ነገር አለ በሱ ነው የተሰራው። ስለ እሱ ሁሉ እናነሳለን። ሞር ኦፍ ፓወርፉል ነው። አዎ እንዴት እነሷ በተለይም ደግሞ ይሄን ፕሮግራም የሚከታተሉ ወጣት ሰዎች ይሄን ነገር በቀላሉ እንዲጠቀሙበት እንዲችሉ ማስተማርም አለብን። የዚህ ፕሮግራም አላማ አንዱም ማስተማር ነውና እሱንም እያነሳን ነው ቆይታ የምናረጋው። ተመልካቾቻችን እንግዲህ ፕሮግራማችን በዚህ መልኩ እየቀጠለ ነው የሚገኘው። ፕሮግራማችን በአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን በፕላቲኒየም ደረጃ ስፖንሰር ተደርጓል። ስፖንሰራችንን መልክ ተከታትለን ስንመለስ የእናንተንም ስልክ እየተቀበልን ውይይታችን እንቀጥላለን። መልካም ቆይታ። የቴክኖሎጂ ሰው መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በዓለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በቨርቹዋል ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል። በማድረግ ላይም ይገኛል። በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የአፕሊኬሽን ሆስቲንግ ስራ እየሰራ ይገኛል። በባህር ዳር፣ በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ችሎታቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሄዱበት ማዕከል ተደራጅቷል። የፈጠራ ሐሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በአይሲቲው ዘርፍ በቢዝነስ ኢንኩቤሽን እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው። በተጨማሪም ለብረሰቡ ችግር ፈጭ ቴክኖሎጂዎችን ለይቶ ለማሻገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል። በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን። ተመልሰናል ተመልካቾቻችን፣ ውይይታችንን እንቀጥላለን። የፕላቲኒየም ደረጃ ስፖንሰራችን የአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ችጋር ገና መሰግናል። ሌሎች ድርጅቶችም ከኛ ጋር መስራት ከፈለጋችሁ በስልክ መስመራችን 0918767293 ላይ የደወላችሁ አለ በሉን። ውይይታችንን እንቀጥል። እስኪ ስለ ፕሮግራሚንግ ላንጉጅ ደግሞ በቋንቋ ብለን በምንጠራው ለኮምፒውተርኛ ደግሞ ፕሮግራሚንግ ላንጉጅ የሚባለውን ምን ተጠቀማችሁ? ሌሎች ወጣቶችም ደግሞ ፕሮግራም መስራት የሚፈልጉ ሰዎች እንዴት መስራት ይችላሉ ቢሉን ደግሞ እናንሳ። ቋንቋ የኮምፒውተር ፕሮግራም ምንድነው? ፕሮግራሚንግ ላንጉጅን በምን ስንመለከት ማለት ነው። ብዙ አይነት ፕሮግራሚንግ ላንጉጆች አሉ በየጊዜው አሁንም ድረስ የሚፈጠሩ ማለት ነው። እና ማን እያንዳንዱን ፕሮግራመር ይሄንን ፕሮግራሚንግ ላንጉጅ ተጠቀም ልንለው አንችልም። የራሱ አፕሮች ነው ለራሱ የሚቀርበው የሚቀለው ነው መጠቀም የሚችለው በደንብ መግለጽ የሚችልበት ላንጉጅ ነው መጠቀም የሚችለው። እና ይሄን ካልተጠቀምክ ምን ልለው የለም። ኖርማሊ አሁን ላይ ብዙ ነገሮች ኦፕን ሶርስ ናቸው እና ብዙም የሶፍትዌርን አሰራር አርክቴክቸሩ ምናምን ኦፕን ሶርስ ካወቀን ነፃ እንደማለት ኦፕን ሶርስ ነው፣ ነፃ ነው። በቀላሉ ገብተው ይህንን የሚፈልጉትን ላንጉጅ ብቻ አርክቴክቸሩን ከቻሉ በሚፈልጉ ላንጉጅ ለመስራት ያን ያክል ብዙም አያስቸግራቸውም። ግን ደግሞ ሞሮፍ ተመራጭ የሚሆነው ለነሱ ቀረብ በሚለው በደንብ በሚችሉት ቢሰሩ በዚህ ሙያ ላይ ላሉ ሰዎች ተመራጭ ነው እና ኦፕን ሶርስ ነው ስለ አሁን ላይ ጌታብ ላይ አለ። ኢቭን ጌታብ ላይ ብቻ አይደለም ኤቭሪ ጎግል ማድረግ ብቻ ነው የሚጠበቅብን። ጌታብ አካውንት አለ እዛ ላይ ብዙ ፕሮግራመሮች አሉ። የብዙ ሰፖርት ማግኘት እንችላለን እዛ ላይ ቢጠቀሙ ተመራጭ ይሆናል ማለት ነው።
ከዛ ውጪ ያን ያክል እንት እናንተ ተጠቀማችሁ ታው ለምሳሌ ፕሮግራሚንግ በመስራ ቪቪ አለ ለምሳሌ እነ ሲ++ ይኖራሉ የተለያዩ ላቋንቋዎች አሉና ከነዛ ውስጥ እናንተ የትኛውን ተጠቀማችሁ PHP something እንደዚህ ነገሮች አሉ። በተለይም ደግሞ ቀደም እንደነገርከኝ ዌብ ቤዝድ ነው። ዌብ ቤዝድ ማለት እንግዲህ ተመልካቾቻችን የትም ቦታ ሆነን አክሰስ ልናደርገው የምንችለው ድሮ የሚሰሩ የነበሩ አፕሊኬሽኖች አንድ ኮምፒውተር ላይ ኢንስታል ይደረጋሉ። ኢንስታል ከተደረጉ በኋላ እዛው ላይ ብቻ እንጠቀማቸዋለን ማለት ነው። አሁን ግን ዴቨሎፕ እየተደረጉ ያሉት በተለይም ደግሞ እንደ ፌስቡክን ብንመለከት አንድ ቦታ ላይ ዴቨሎፕ ተደርገው በዌብሳይት አማካኝነት አክሰስ ምናረጋቸው እንደዛ ማለት ይችላል ማለት ነው። ልክ ነው። በዌብ አማካኝነት አክሰስ መደረግ የሚችሉ ማለት ነው። ዌብ ቤዝድ ማለት እንጂ ያኛውም ዴስክቶፕ አፕም ቢሆን ኔትወርክድ ካደረግነው ሁሉም ቦታ ላይ መዳረስ ይችላል። ዌብ ቤዝድ ነው ስንል ቀጥታው በዌብ አማካኝነት መዳረስ የሚችል ለማለት ነው። ዌብ ቤዝድ ነው ስንል በቀላሉ መገኘት ስለሚችል አንድ ቦታ ላይ ስቶር ይደረጋላታ ኢንተርፌሱን ግን የሆነ ቦታ ላይ ያገኘን አክሰስ ማድረግ እንደው መጠቀም እንችላለን ማለት ነው። ዌብ ቤዝድ ካልሆነ ትንሽ ሊሚቴሽኑ የሚሆነው በአንድሮይድ ስልክ ለመጠቀም አንድሮይድ ስልካችን ኔትወርክድ ስለማይሆን ያስቸግረው። ዌብ ቤዝድ ከሆነ ግን በአንድሮይድ ስልክም አክሰስ ማድረግ እንችላለን ማለት ነው። ስለዚህ ያን ይረዳን የፕሮግራሚንግ ላንጉጅ እንድናወራ ስለፈለኩ ያ ምንድነው አሁን ላይ የምንጠቀማቸው ፕሮግራሚንግ ላንጉጅ እኛ የተጠቀምነው በፓይተን ነውና ኢቨን PHP መጠቀም ይፈልጉ መጠቀም ይችላሉ። እነዚህ ማርካፕ ላንጉጅ ምንላቸው ማለት ነው። ብዙ ጊዜ የምንጠቀመው የፍሮንት ኢንዱ ላይ HTML እና CSS ነው። ባክ ኢንዱን ነው ፓይተን የምንጠቀመው ወይም ደግሞ PHP የሚጠቀሙ PHP መጠቀም ይችላሉ መጠቀም የሚችሉት ማለት ነው። ከዚህ ጋር ተያይዞ ፍሬምወርኩ እኛ ጃንጎ ነው የተጠቀምነው እና ጃንጎ አሁን ፓወርፉል የሆነ ፍሬምወርክ ነው። በጣም ደስ የሚል ነው። ቢለምዱት ደስ ይለኛል። በዚህ ሙያ ላይ ያሉ እንትኖች ማለት ነው። እና ግን ደግሞ ኦፕን ሶርስ ነው። ኦፕን ሶርስ ነው ቢለምዱ ታሪፍ ነው። እሱንም ብዙ ያተርፋሉ በዚህ ማለት ነው። እኛ ደግሞ አሁን ላይ ትንሽ ዝም ብለን ተቀጥረንም ስላልሆነ ምሰረው በራሳችን ስለሆነ ምሰረው ለራሳችን ጊዜ የሚቆጥብልንን አትራፊ የሆነውን ነገር ነው የምንጠቀመውና ብዙ ጊዜ እንትን እንጠቀማለን አቋራጩን ነገር እንትጠቀማለና ከዛ አንጻር ነው። ስለዚህ በዚህ መልኩ ዴቨሎፕ ተደርጓል ማለት ነው ሲስተሙ። ከሴኩሪቲ አንጻርስ በተለይም ደግሞ የሚነሳው ችግር በተለይም ደግሞ ሀገር ውስጥ ላይ የሚሰሩ ሶፍትዌሮች ሴኩሪቲ ላይ ትንሽ ጠንካራ አይደሉም ይባላል። ቴስትም አናረጋቸውም ብዙ ጊዜ ማለት ነው። ስለዚህ ሴኩሪቲን በማሰብ ለምሳሌ አሁን ይሄኛው ገንዘብ ጋር የተገናኘ ስለሆነ ነገ ከነገ ወዲያ ሃከሮች ሊመጡ ይችላሉ። ሲስተማችን ዌብ ቤዝድ ከሆነ ኢንተርኔት አክሰስ መደረግ አይቀርም። ኢንተርኔት አክሰስ ካለ ደግሞ ኤክስተርናል ሃከርስ ሊመጡ ይችላሉ። ስለዚህ እሱን ከማሰብ አንጻር ምን የተሰራ ነገር አለ? በሃርድዌርም ሊሆን ይችላል በሶፍትዌርም። ኦኬ፣ ከሴኩሪቲ አንጻር እኛ የተጠቀምነው ፍሬምወርክ ጃንጎ ነው ብያለሁና አንዱንም ጃንጎ የተጠቀምበት ምክንያታችን ከሴኩሪቲ አንጻር ነው። ጃንጎ የራሱ እንትን አለው የሴኩሪቲ ኢሹን የሚፈታበት የራሱ ፍሬምወርክ አለውና ምንም በሴኩሪቲ እንዳናስብ የሚያደርግ ማለት ነው። ከዛ አንጻርም ነው ኢቭን ጃንጎ እንድንጠቀም ያደርግ እንጂ ሌሎችን መጠቀም ይችላል ነበር። ያንን ሶልቭ አደረገልን ማለት እኛ ለሴኩሪቲ ብለን የምናወጣውን ጊዜም ኮድ የምናደርገው ነው ይቆጥብልናል። ከዛ አንጻር እኛ ጃንጎን ተጠቅመናልና የኛ ሲስተም እንደዛ ነው ከሴኩሪቲ አንጻር ማለት ነው። ምንም አይነት የሴኩሪቲ ችግር አያጋጥመው። ኦኬ። አዎ ምን መሰለህ ማንሳት የፈለኩት ዛሬ ያላሰምናቸው የሴኩሪቲ ትሪቶች ነገም ሀፕል ሊያደርጉ ይችላሉ። እስከ ዛሬ ድረስ ያለውን ነገር ነው የምንሰራው። ነገ አዲስ ኮድ ቢጻፍ አዲስ ፕሮግራሚንግ ላንጉጅ ብትጠቅመ ወይም ደግሞ አዲስ የሆነ እውቀት ተጠቅመ ብትመጣ ያን ነገር ከፍተ ልትገባ ትችላለህ የሚል ነገር ማንሳት ስለፈለግኩም እና ገንዘብም ስላለው ነው። በተለይም ደግሞ አሁን ባንኮቻችን ላይ ያሉ ሲስተሞች አሉ፣ ኢንሹራንስ ላይ ያሉ ሲስተሞች አሉ። ብዙ ጊዜ ዴቨሎፕ የሚደረጉት ውጭ ላይ ነው። ውጭ ላይ መደረጋቸውን ሪከመንድ አላደርግም፣ ምክንያቱም ነገ ከዴቨሎፕ ከተደረገበት ሀገር ላይ ስምምነት ባይፈጠር ሀክ ልትደረግ ትችላለህ ማለት ነው። ያው እንግዲህ ለዋላዊነት የሚደፈረው በደንበር ብቻ ሳይሆን አሁን በአሁኑ ወቅት ላይ የሳይበር የሚባለውን ጉዳይ ስላለም ነው ማንሳት የፈለኩት። እና ከሴኩሪቲ አንጻርም ሌሎችም ደግሞ መነሳት ያለባቸው ነገሮች ካሉ ብታነሳ ደስ። ከሴኩሪቲ አንጻር አሉ። ለምሳሌ እንደ ባንክ አይነት ያሉ እንትኖች የራሳቸው ኔትወርክ ሲስተም ነው የሚጠቀሙት። ኢቭን ከሶፍትዌሩ በላይ የሚጠቀሙት ሴኩሪቲውን ከኔትወርኩ ላይ ነው የሚሰሩት። ማለት እያንዳንዱ ዲቫይስ ባንኮች ለሚጠቀሙት የዛ ሰርቨሩ ላይ የባንኩ ሰርቨር ላይ ሬጅስተር የተደረገ ነውና ከዛ ሬጅስተር ከተደረገው ዲቫይስ ውጪ ሌላ ዲቫይስ አያስተናግድም ማለት ነው ኔትወርኩ። አንደኛ ነገር ማለት እንደዛ አይነት ሴኩሪቲ ሲስተም ይጠቀማሉ
ማለት ያንዳንዱ እንትን የየራሱ የሴኩሪቲ ፌዝ የሚጠቀማቸው እንትኖች ስላሉት ማለት ነው እንጂ አሁን ላይ ከሴኩሪቲ ላይ በሶፍትዌር በርግጥ ሴኩር ማድረግ ይቻላል ግን ዳት ማች እንትን አይደለም ኢቭን እስከ 32 እንትን አሁን ላይ 16 እንትን ኢንክሪፕት እየተደረገ እስከ 16 ቢት ድረስ ማለት ነው ተማረክ ተችሏል ተመልካቾችን ግልጽ እንዲሆንላችሁ 16 ቢት ኢንክሪፕሽን ማለት ማለት ነው የሚለው ነገር ያ ማለት ምንድነው የኢንክሪፕሽኑ ቢቱ ከኢቨንስ አለ ያነሰ ሲሄድ ሴኩሪቲው እንትን የመደረግ ዲክሪፕት የመደረግ እንትኑ ሰፊ ነው የሚሆነው ወደዛ ግን ሰፊ ተለቅ ያለ ሲሄድ ደግሞ የኢንክሪፕሽኑ ማለት ነው ዲክሪፕት የማድረግ እንትኑ እየቀነሰ ስለሚሄድ ከዛ አንፃር ነው እና ያም ሆኖ በዛ ደረጃ ተዘጋጅቶ ለሚመጣ አሁንም ቢሆን እንትን ነው ማለት አይቻልም ሶፍትዌሩ ቀድም እንደነገርኩ ነው ኔትወርኩ ላይ ነው ብዙውን መስራት የሚችለው ሴኩር ማድረግ የሚችለው ከዛው ሰርቨሩ ላይ የሚሰራው ስራ ነው ቀድም እንደልኩ ማክ አድሬሱን ያንዳንዱን ዲቫይስ እዛ ሬጂስተር እንዲደረግ አድርገ ከነዚህ ዲቫይሶች ውጪ እንዳስተናግድ የምታደርግበት አቅቦለ ሲስተሙ እንዳልፍ እንዳልፍ ካስ ካደረከው ከመጀመሪያው ተስተካክሎ እናርገውና ዘ እንግዲህ ተመርካሽታችን ማክ አድረስ ማለት ያንድ ኮምፒውተር ወይም ደግሞ ስልካችን ላይ ኔትወርክ በመንገናኝበት ጊዜ በማክ አድረስ ነው ወደ 8 ዲጂት ነው ያለው አይደል ማክ አድረስ አይፒ አድረስ ማለት ማክ አድረስ የዲቫይሱ ነው የሚለው የዲቫይሱ ያንዳንዱ አይፒ ኔትወርክ ነው ማክ አድረስ ማለት የኔትወርክ ካርዶ መለያ ስም መለያ ነው ነጭ ወደ 8 ካራክተር 2222 ናቸው 8 አካባቢ ነው የሚሆኑት ማለት ነው ከዛ በኋላ ወደ አይፒ አድረስ እንመጣለን ማለት ነው በቃ አዎ እና ያ ስለሚሆን ከሴኩሪቲ አንፃር በዛ ወይ ነው ብዙዎች የሚጠቀሙት ማለት ነው ተመራጭ የሚሆነው እንደዛ ነው መልካም ከማስፋት አንፃር አሁን ይሄን እንግዲህ ይሄና ሶፍትዌር ይሄና አፕሊኬሽን ያው ሙሉ አካባቢ ላይ መጀመሪያ ኢምፕሊመንት ያደርጋል ከዛ በኋላ እንዴት እየሰፋ ነው ያለው ምክንያቱም ወደፊት መሄድ ያለብን ወደ ዲጂታላይዝድ ሲስተም ነው ዛሬ ሞጣያ ላይ ሞጣ ከተማ ላይ የጤና መድን ተጠቃሚ የሆነ ሰው ባህር ዳር ላይ መጥቶ ቢታመም ወይም ደግሞ ጎንደር ላይ ሄዶ ቢታመም መታከም ይችላል ወይስ አይችልም ሶፍትዌሮች እንደዚህ አይነት ነገሮች ይፈቅዳሉ ሲስተሙስ የራሱ የጤና መድን ከከተማዎች እንድትታከም ይፈቅዳሉ የሚለው ነገር እኛውን ለአንድ ተቋም ብቻ ለሞጣ ሆስፒታል ብቻ ነው የሰራ ነውና ለጤና ይሄንን ነገር ግን ከዛ በኋላ አንድ ቀድም እንደነገርኩ ሁሉም ላይ እንደሆነ ችግሩ ስንረዳ ለምን ለጤና ቢሮ ራሱ አንድ ሰርቨር ላይ አድርጎ እንትን ብሎ ለምን ለሁሉም እንዲጠቀሙበት ሆስፒታሎች እንዲጠቀሙበት ኔትወርክ ድሮ እንዲጠቀሙበት አያደርግም በሚል እሱም ጋር እንቅስቃሴ ጀምረን ነበር አናግረናቸው ነበር ኦልሬዲ እሱ ፕሮግረስ ላይ ነው ያለው እስካሁን ለምን እንደዘገየ አላቀም እና እንደዛም ማድረግ ይቻላል እንደዛም አናግረናቸዋል በኦንጎይንግ በዛ ላይ ነው ያለው ስለዚህ መስራት ይችላል ነው ይችላል ያኛው አስተዳደራዊ ጉዳይ ነው ግን ሲስተሙ ላይ መስራት ይችላል ሌላ ቦታ ላይ መስራት ይችላል መልካም ተመልካቾቻችን እንግዲህ ውይይት ያደረግን የምንገኘው በሶፍትዌር አሰራርና አጠቃቀም በተለይም ደግሞ ጤና መድን ላይ የተሰራ ሶፍትዌር ላይ ነው ውይይት ያደረግን የምንገኘው ፕሮግራማችን በአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሙኒኬሽን ኮሚሽን በፕላቲኒየም ደረጃ ስፖንሰር ተደርጓል ስፖንሰራችን መልካታችን እንመለስና ማጠቃለያ ሐሳቦችን እያነሳን ቆይታ እናደርጋለን መልካም ቆይታ አማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሙኒኬሽን ኮሚሽን በአለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችንና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በቨርቹዋል ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል በማድረክ ላይም ይገኛል በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የአፕሊኬሽን ሆስቲንግ ስራ እየሰራ ይገኛል በባህር ዳር በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ስራዎቻቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሄዱበት ማዕከል ተደራጅቷል የፈጠራ ሐሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በአይሲቲው ዘርፍ በቢዝነስ ኢንኩቤሽን እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው በተጨማሪም ለብረሰቡ ችግር ፈጭ ቴክኖሎጂዎችን ለይቶ ለማሻገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና information communication commission ተመልሰናል ተመልካቾቻችን የፕላቲኒም ደረጃ ስፖንሰራችን እጅግ አድርገን እናመሰግናለን እስኪ ወደ ማጠቃለያ ሐሳቦች እንምጣና ያጋጠሙ ችግሮች ምንድናቸው በተለይም ደግሞ ሶፍትዌር በሚሰራበት ጊዜ ብዙ ነገሮች አሉ ከመጀመሪያው ፌዝ ከሪኳየርመንት እስከ ኢምፕሊመንቴሽን ፌዝ ይሄዳል ብዙ ፌዞች አሉትና ወደ መጨረሻው አካል ምን ችግሮች ያጋጠሙ ሶፍትዌር የሶፍትዌር ላይ ያለው ችግር ምንድነው ሶፍትዌር ሲሰራ መጀመሪያ ስትጀምረው ዝም ታስቀምጣለ ፖይንቶችን
ከዛ ወደ ስራው ስትገባ እየሰፋ በሄዳል እና ካልተበከው በላይ በጣም ይለጠጥና መጨረስ እስኪያስቸግር ድረስ ቻሌንጅ አደርጋል። እይ ራሱ የሶፍትዌር ችግር ነው። ሌላው ደግሞ ሶፍትዌር ላይ ያለው ችግር ማለት ነው ማለት ነው ሰው እስኪ በጣም ይለጠጣል ማለት መጀመሪያ ላይ ሪኳየርመንት ይባላል ያንዳንዱ ፌዞች አሉትና የሚያስቀምጣቸው ነገሮች አሉ። ዲዛይን ስታረግ ያን ነገር አይተ ነውና እንዴት ሊለጠጥ ይችላል? የሚለጠጥበት ምክንያት ምንድነው? አንተ እንደዚህ ምናስበው መጀመሪያ ፍለፊት ለሚታየን ችግር ለምሳሌ ለምን ይሄንን አሁን በድምጽ እንትን ምለው ኮምፒውተር ላይ ራሱ ኮምፒውተሩን ሊጽፍልኝ አላደርግም ብለ ትገባለ። ጥያቄ እቺ ነች የሚፈታልም መፍቴውን ብለ ምታስቀምጠው ይጻፍልኝ ምትል ነች። ግን ይጻፍልኝ ብለ አረ ለምትን ወደ ውስጥ ስጋ ብዙ ሪኳየርመንት ይጠይቃል። ከምትን ከምትለው በላይ ማለት ነው ሲስተሙ ይጠይቃል። ምን አለ ፍለፊ ስታየው እንደዚህ ሲስተሙ ለዚህ ነው ይሄን ያክል እንደዚህ ምናምን ኢቭን ብዙ ጊዜም እየተቸገርን ያለው ነው ገበያ ላይ እንዴት ይሄን ችግር ለሚፈታ ይሄን ያክል ብር እናወጣለን የሚል ነገር ነውና ውስጥ ላይ የምሰራው ያ ነገር ቀለል ብሎ እንዲመጣ መታደርከው ብዙ ውስጥ ላይ ብዙ ከጀር ባክ ላይ ብዙ ስለሰራህ ነው። ባክ ባማ ኮዱን ብናየው በጣም ያ ብዙ ላይን ኦፍ ኮድስ ነው ይባል ተመረጭ በጣም ብዙ ናቸው። ላይን ኦፍ ኮድስ ብቻ ሳይሆን ያንዳንዱ በሞጁል ስትከፋፍለው ብዙ ናቸውና የምትጠቀማቸው አልጎሪዝሞች አሉ። ለያንዳንዱ ቀለል ብሎ እንዲመጣ ማለት ነው። አሁን ፌስቡክ ዝም ብሎ ቀለል አርጎ ሲጠቀመው ሰው ምናልባትም በጣም ቀላል ነገር ነው ኢቨን ይሄን ያክል ብር ነው ብትለው እሺ አይል አይሰማ አይደለም። ግን ደግሞ ከጀርባ ብዙ ነገር ተሰራል ያን እንዲሆን ማለት ነው። ቀለል ኢቨን ከጀርባ ብዙ ካልሰራ ደግሞ ሶፍትዌሩም ደግሞ አስቸጋሪም ይሆናል። ለአጠቃቀም ራሱ ያንዳንዱ ነገር ራስ ኦልሞስት ወደ ማኑዋል የተጠጋ ሶፍትዌር ልሰራት ይችላል ዝም ብለ የምሰራው ከሆነ ማለት ነው። ያንዳንዱ ችግር ግን እዚሁ ቀለል አድርጌ ፍሬንድ ዩዝ እንዲሆን ላድርገው ካልክ ብዙ ይለጠጥባል። ለዛ ነው ያንዳንዱ ወደ ውስጥ ስትገባ ችግሮችን ይሄን እንደዚህ የመስፋት ነገር ማለት የሚሰፋው ለዛ እዚህ ላለማስፋት መጣር ላለማስፋት እንጠራለን መፍትሄው እሱ ነው የሚሆነውና ከሱ ይልቅ ብዙ ቻሌንጅ የሚያደርገን ሶፍትዌር ላይ ምንድነው የኛ ጋር ብዙም ስላልተለመደ ገበያው ላይ ያለው ተጽዕኖ ነው። ምንም አዌርነሱ የለም አንደኛ ነገር። ሁለተኛ የስኪል ጋፕ አለ። ኢቭን ተጠቃሚው ሶፍትዌር በኮምፒውተር ተጠቀም ብትለው የኮምፒውተር ስኪል ችግር ካለበት ያ ኮምፒውተር ወደሱ እንዲመጣ ስለማይፈልግ ያ ሶፍትዌር ኢቭን እንዲጫንም እንትንም የለውም ፍላጎትም የለም። አንደኛ ከራሱ ፍላጎት አንጻር ነው። ሁለተኛው ደግሞ አመራር እነዚህ የተቋም እንትኖች አስተዳደር ላይ ያሉ ሰዎች የታች ላይ ያለውን የስራ ችግር አይረዱም። ስራዎች ደግሞ የሚሰሩት ታች ላይ ባለው ሰራተኛ ነውና እኛ ደግሞ ምንፈተው ችግር የታች የሰራተኛውን በርደን ነው የምንቀንሰው። ያው ቴክኖሎጂው ስራን ቀለል ያደርጋል ስንል ለዛ ነውና ያን ችግር አይደንቲፋይ አድርገን ከታች እንፈታለን ብለን ስንሄድ ከላይ ያለው ያን ችግር በዛ ልክ ስለማይረዳው ብዙም ለዛ ትኩረት አይሰጠውም። ከታች ያሉት ይሰራልን ይላሉ ግን ፓወርም ስለሌላቸው የማዘዝ የላይኛው በዛ መልኩ ገበያው ላይ በደንብ ልንሰራ አልቻልንም። ኦኬ ላይኛው እና ተሽኛው ያለ እኩል አለመሆን ችግሩን የመረዳት መጠን ማለት ነው። አዎ ችግሩን የመረዳት መጠን አለ። ሁለተኛው ደግሞ የጠባቂነት አለ። ምንድነው ጠባቂነት? ከላይ ወይ ትዛዝ ካልመጣ ራሱ ምንም ፕሮብሌም እንኳን አይደንቲፋይ አድርጎ ያን ፕሮብሌም ይፈታልኛል የሚለውን ስራ ለማሰራት የሚፈልግ ተቋም ኃላፊ ምናምን የለም። አይደለም እንደዛ እኛ ራሱ ችግሩን አይደንቲፋይ አድርገን ፕሮፖዝ አድርገነው የሚያሰራ የለም። ከላይ ግን ትዛዝ ከመጣ የማይጠቅምም ቢሆን ይሰራል። ያ ነው የሆነ ያለው። የማይጠቅምም ቢሆን ይሰራል። አዎ ነገር ግን ጠቃሚ የሚሆን ምንም ከላይ የሆነ ምንድን ነው የሚባለው ዲሲሽን ሜኪንግ ላይ ችግር አለ። የሆነ በራስ ያለ መተማመን ችግር አለባቸው እንት ላይ ያሉ ሰዎች እሱ ያጋጥመዋል። ሁለተኛ ለሶፍትዌር ያለው አመለካከት ትልቅ ወይ ባይሱዚ ቃጭነ ካላስገባህ እንደዛ ብር ለመክፈል ያን ያክል ብር የሚያወጣ ምናምን አይመስላቸውም። እኔም አጋጥሞኛል። አንድ ሶፍትዌር እንደዚህ ዘኔርና አንድ ቢሮ ላይ ለቃ ግዢ ክፍል ላይ ይሄ ነው ብለን ሲሰጠን እንደዚህ ነው እንዴ ብር መከፈል አይሉም እንዴት ለዚህ ይሄን ያክል ብር ነው የሚለ ትንሽ ብዙ ጊዜ የሚታመነው እኛ ጋር ስቶክ ላይ የሚቀመጥ የሆነ ነገር ማየት ይፈልጋሉ እንደዚህ አይነት ነገር እና እሱ ችግር አለ። እንደገና ኢቭን አሁን እንደዚህ ቴክኒክ ላይ የሚሰሩ ሜንቴናንስ ላይ የሚሰሩ ልጆች ኢቭን አጋጥሞ ከሆነ ሞባይሉን አሁን በደቂቃ የሚሰራው ከሆነ በደቂቃ ሰርቶ አይሰጥም። ስለዚህ የእንትን ጋፕ አለ ማለት አንድ ሰዓት በኋላ ና ይላል። ያን የሚል ለምንድን ነው አንተ ጋር ያለውን አመለካከት ፊሊንግ እንትን ለማለት ነው። በዚህ ሰዓት ለሚሰራ ይህን ያክል አልከፍልም እንዳትለው ማለት ነው። እና በአጭር ሰዓትም ስራው በምን ስራው ችግርን አይደንቲፋይ እስካደረገ ድረስ ለዛ የሚገባውን ክፍያ መክፈል ሲገባ፣ እኛ ጋር ግን ያለው
ያለው ችግር ምንድነው? ይሄን ያክል ጊዜ ዌስት ካልተደረገበት ይሄን ያክል ቦታ ካልያዘ የስኪል ጋፕ አለ። ያን ስኪል ጋፕ እንግዲህ እንፍታው ነው። ባጭር ጊዜም ተሰራ በረጅም ጊዜም ተሰራ ዋናው የሚያስፈልገው አውትፑት ነው። በተለይም ደግሞ ያለንን በእውቀት የሚጠይቁት ነገሮች ነው። በደቂቃዎች የሚሰሩ ስራዎችን ያ አምነን መቀበል አለብን የሚለውን ነገር ማስተላለፍ እንደፈለክ ነው የተረዳሁት። እስኪ በመጨረሻ በተሰራው ሶፍትዌር ላይ ምን እንጠብቅ ወደፊት? እናንተ እስከምትሰሩ ስራ ጋር አዲስ ስራዎችስ ወደፊታችሁ ለምጣት ምን አስባችኋል? ከጓደኛ ጋር እንደምትሰሩ ስለማቅ ማለት ነው። አሁን ላይ ምናልባት እኛ ኮሜርሻል ላይ ብዙ እየሰራን ነበርና እንደነገርኩ ገበያው ላይ ትንሽ አስቸጋሪ ስለሆነ ምናልባትም የራሳችን ሰርቪስ የምንሰጥበትን ሲስተም ይዘን ለመምጣት አስበናል። ያው ረጅም ጊዜ ፈጅቷል እሱ ሲስተም፣ ምናልባትም እሱ ወደፊት የሚገለጥ ነው የሚሆነውና ለሱ ሲስተም ደግሞ በእርግጥ የሚያግዘን ሰው እንፈልጋለን። የሚያግዘን ስን ማለት እኛ ጋር ያው ተንጠላጥሎ አብሮ ሊሰራ የሚችል ሰው በፋይናንሻሊ ማለት ነው። እንትኑ እናንተ ጋር አለ? አዎ ሁሉም ነገር እኛ ጋር አለ። ሲስተሙ ኦልሬዲ አልቋል። 2 አመት ምናምን የፈጀ ነውና 2 አመት አዎ ፋይናንሻሊ ሰፖርት የሚያደርገን ሰው እንፈልጋለን ማለት እንደዛ ስል ከኛ ተንጠላጥሎ ለመልጸግ የሚፈልግ ሳይሆን በስርዓቱ በትክክል አቅም ኑሮት ሰፖርት አድርጎ አብሮ የሚያድግ ሰው ነው የምንፈልገውና እንደዛ ሚል ካለ ኮንታክት ቢያደርገን እኛ ሬዲ ነን። ስለዚህ ዛሬ ግልጽ ያልሆነ ግን 2 አመት የተለፋበት አሪፍ ስራ አለ። አሪፍ ስራ አለ እና ኮሜርሻል ላይ እንደዚህ እንዳልኩ አድካሚ ስለሆነብን ነው። እንደዚህ ኮሜርሻል ሶፍትዌር ላይ የራሳችን ሰርቪስ የምንሰጥበት ሶፍትዌር ለራሳችን የሰራ ነው ማለት ነው። ሌላው ከነዚህ እዚህ ጋር ተያይዞ እዚሁ ክልል ላይ ባሉ ችግሮች አንድ ደግሞ ሌላ የሰራ ነው ሲስተም አለ ለኢንተርፕራይዝ ቢሮ ማለት ነው። እነሱም ጋር ኦንጎይንግ ነው አናግረናቸዋል። ማናገር ግን ያን ያክል እንትኑ ባይኖርም የተሰራ ሲስተም አለ። ያ ሲስተም እንደ ልክ እንደ ባንክ ሲስተም ቅድም እንዳልነው በእያንዳንዱ ወረዳዎች እዚህ ክልል ላይ ያሉ ወረዳዎች የሆኑ ቀበሌዎች ቀጥታ ከክልሉ ኢንተርፕራይዝ ቢሮ ጋር በአንድ ሲስተም የሚገናኙበትን ማለት ነው። ያን ሲስተም ሰርተናል። እንግዲህ ምናልባትም እነሱ ፍቃደኛ ከሆኑ ያን ሲስተም እንትን ብለን ፐብሊሽ አድርገን ፐብሊሽ ሲደረግ እኛም እንግዲህ ደግሞ እናንተ ጋር ተነጋግረን ለተመልካቾቻችን ምን ይመስላል የሚለውን ሲስተሙን ይዘን እንቀርባለን። ዛሬ እንግዲህ በነበረን ቆይታ ሰዓታችንም ስለተጠናቀቀ በዚህ መልኩ እንቋጫለን። እሺ እንግዲህ የሆነ ጊዜን ሰውተህ እዚህ ስቱዲዮ ተገኝተህ የኔ መስለ ማውራት ስለሰጠን እጅግ አድርጌ አመሰግናለሁ። አመሰግናለሁ። ተመልካቾቻችን እንግዲህ በዛሬው ውይይታችን ስለ ሶፍትዌር አሰራርና አጠቃቀም በተለይም ደግሞ በጤና ላይ ሊሰራ የሚችል አፕሊኬሽን እንዴት ተሰራ፣ እንዴት ኢምፕሊመንት ተደረገ የሚለውን ነገር ውይይት አድርገናል። እንግዲህ ዘላለም አዱኛን እጅግ አድርጌ አመሰግናለሁ። መላው የስቱዲዮ ባለሙያዎችና የመኞሻል ምርት ዳይሬክተራችን ወደ እናንተ ይህን ፕሮግራም በጥራት እንዲደርስ አድርገዋል። እጅግ አድርጌ አመሰግናለሁ። ተሾመ አበበ ከተሾመ መልቲሚዲያ ፕሮሞሽን ፕሮግራም መራው። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ሰላም።